ዶክተር ደብረጽዮን ገብረ ሚካኤል የህዝባዊ ወያነ ሓርነት ትግራይ ህወሓት ሊቀመንበር ሆነው በድጋሚ ተመረጡ። አባወር ወንድና ሆይ ተመርጠዋል። ዶክተር ደብረጽዮን ገብረ ሚካኤል አቶ አማኑኤል አሰፋ አቶ ጌታቸው ረዳን በመተካት የፓርቲው ምክትል ሊቀመንበር ሆነው ተመርጠዋል። ህወሓት ሁለቱን የፓርቲውን ከፍተኛ አመራሮች ምርጫ ያደረገው ላለፉት 6 ቀናት በመቀለ ከተማ ሲያደርገው የነበረውን አወዛጋቢ ጠቅላላ ጉባኤ በዛሬው ዕለት ሲያጠናቅቅ ነው። በዛሬው የጉባኤው ውሎ 9 አባላት ያሉበት የህወሓት ስራ አስፈጻሚ ኮሚቴ አባላት ምርጫም ተከናውኗል። ፓርቲው ከ6 ዓመት በፊት ባከናወነው ጉባኤ ከመረጣቸው የስራ አስፈጻሚ ኮሚቴ አባላት ውስጥ በአሁኑ ምርጫ የተካተቱት ዶክተር ደብረጽዮን፣ ወይዘሮ ፈትለወርቅ ገብረ እግዚአብሔርና ዶክተር አብርሃም ተከስተ ብቻ ናቸው። ከጠቅላላ ጉባኤው ራሳቸውን ያገለሉት አቶ ጌታቸው ረዳና አቶ ጌታቸው አሰፋን ጨምሮ 6 የፖሊት ቢሮ አባላት በአዲስ ተመራጮች ተተክተዋል። የህወሓትን ስራ አስፈጻሚ ኮሚቴ ከተቀላቀሉት ውስጥ ያልተጠበቀውን ከፍተኛ ስልጣን ያገኙት ከሰሜን ኢትዮጵያው ጦርነት በፊት የትግራይ ክልል የፍትህ ቢሮ ኃላፊ የነበሩት አቶ አማኑኤል አሰፋ ናቸው። አቶ አማኑኤል በትግራይ ጊዜያዊ አስተዳደር የፕሬዝዳንት ጽህፈት ቤት ኃላፊ ሆነው ተሰርተዋል። አዲሱ ምክትል ሊቀመንበር ተቃውሞና ትችት ሲያስተናግድ የቆየው የህወሓት ጠቅላላ ጉባኤ ቃል አቀባይም ነበሩ። ስለዘኪኑ ትጉባኤ ቃል ካቶ ስለዘለዎ ያው የማነቲ ከዚ ኣሰርኩ ሕዮም ማለት ንሕና ኣባላት ስራሕ ፈፃሚትን ማእከላይ ኮሚቴ ህዝባዊ ወያነ ሓርነት ትግራይ ህወሓት መበል 14 ጉባኤ ጉባኤና زهابنا حضر استينا كمن نقالسل كمن نرواربل اكيدنا زغبائل حزب تگراي بشم سواتنا قالناتو سنه ما كان سيزي امين.